እንዴንጀ የማናውቅሽ መሰለሽ ከእንደን ባለጌ ጋር ስባልግ ነው። በእውነት እኔ ራሱ አላውቅም። ደግሞ ልትክጅ ነው ባለጌ ምን ማለት? ኋላ ስትነግረኝ ቤት እንደገባች አባቷ የባለገች መስሏቸው ገርፈዋታል። መስታወት የት ሆነሽ ነው? እስካሁን ትምህርት ቤት። ደህና ነሽ ግን? እና ምንድን ነው ፊትሽ ትክክል አይደለም። ምንድን ነው ሽፍን ሽፍን ምት ምንድን ነው? እስኪ ቆይ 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 እስቲ ቆሚ። እንዴ ምንድን ነው? የምን ደም ነው? እኔ ራሱ አላውቅም። ከየት የመጣ ደም ነው? ተናገሪ። ምንድን ነው? የምን ደም ነው? አላውቅም። እችን ይወዳል ጫኔ። መባረክ ጀመርሽ? ምንድን ነው? ነይ ነይ፣ ዙሪ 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 ዙሪ። ቤታችሁ ደግሞ በጣም አምሮበታል። ምን ላድርግ? ቢያንስ የሰው ቤት ይምሰል ብዬ ትንሽ አስተካክየው ነው። በረት መስሎ ነበረ ታውቂው። ጥሩ አደረግሽ። ስንት ጊዜ ሆነሽ? 4 ወር ምናምን ሊሞላኝ ነው መሰለኝ። በእውነት መቼም ከዛ ሳይክል ነጭ ሰውዬሽ ና። አንቺ ግን ትገርሚያለሽ። ሚዜ ሁኚ ምናምን ብለሽ ሳታግደረድሪኝ በቃ አገባሽ ማለት ነው። ድንገት ነው የተፈጠረው እርግዝና። ከዛ እኔም አግባኝ ስለው ኮንትራቱን ጨርሶ ስለነበር ወደ ሌላ ሀገር ሊዘዋወር ሲል አብረሽኝ ካልሄድ ሻለኝ። ታዲያ ለምን ይሻላል? ሹ አንቺ እዚህ እሱ እዛ ምን ትሰራለሽ? አይ ብርሃኔ፣ ያያን ለማን ትቼ ነው የምሄደው? በይ ያያ አባቷ ናቸው። ቀን በሰላም ሲሰሩ ውለው ማታ ከጠላ ቤት የሚመጣ በመስታወት ስድብ ብቻ ነው። ናውጣ። አባቷን አታከብርም እያሉ ብዙ ሰዎች እንደሚረግሟ ትሰማለህ። እሷ የሌለች ቀን መንገድ ላይ አድረው ጠዋት ወደ ቤተ ክርስቲያንና ወደ ስራ የሚሄድ ሰው ይቀሰቅሳቸዋል። ቀን ቀን ስካር ሲለቃቸው የጋስ ጫኔ ስድብ ታነቁ ታነቁ ያስብላል። አንቺ እድለ ሰንካላ፣ ጓደኞችሽ የትና የት ደርሰዋል? አንቺን የስር ተርመጠመጫለሽ ርምጥምጥ። ማታ ሲሰግሩ ግን ንግስት ትሆናለች። አይ ጀግና የኔ ልጅ እኮ እንደ ሌላ ሰው እንዳትመስላችሁ፣ ለአባቷ ሟች ናት። ነይ ጀኔ ማር እያሉ መንገድ ለመንገድ ይለፈልፋሉ። በህይወት ቀልዳለ። ውሳኔዋ አናደደኝ። ደግሞ ለእንደዚህ ያለ አባት ብዙ ያልገቡሽ ነገሮች አሉ። ሁሉም ነገር ቀላል አይደለም እንዴ። ከወደድሽ ከወደደሽ ሁለታችሁም ከተዋደዳችሁ፣ በዛ ላይ ደግሞ ልጅን ያክል ነገር መጥቶ እንዴት ይሆናል? እንጂ እሱስ እንዴት ይሆናል? ደግሞ እኮ መጠጡ ሱስ ሆኖበት ነው እንጂ እንደሱ ቤተሰቡን የሚወድ ሰው አለ? እውነት ልክ አላደረግሽም። በዛ ላይ ደግሞ ከዚህ ሀገር የምትወጭበት ቆንጆ ምክንያት አግኝተሽ